ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች በእያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ የባለፈው ቀጣይ ፓርቲ ሆነ ከፓወርፖይንት አዘገጃጀት ጋር በተያያዘ ክፍል 3 ወይም ፓርት 3 ነው ማለት ነው። ስለዚህ ባለፈው እንዳየነው ፓወርፖይንት ለስልጠናም ሆነ ሪሰርች ዲፌንስ ለማቅረብ ማዘጋጀት ወሳኝ ነገር ስለሆነ ይሄንን ፓወርፖይንት በጥሩ ሁኔታ ለማዘጋጀት ምን ነገሮች ያስፈልጋሉ የሚሉትን ማየት ይችላል ባለፈው ማለት ነው። ስለዚህ አሁን ከዚያ ቀጣይ ፓርቲ ሆነ አራት ነገሮችን እናያለን። እነዛም እዚህ ጋር እንደምትመለከቱት የመጀመሪያው ኢንሰርት ሼፕስ የሚል ነው። እንዴት ሼፕስን እንዴት ኢንሰርት እናደርጋለን? hyperlink የሚል እናያለን። insert images የሚል እናያለን። ሌላው አራተኛው transition and transition sound እንዴት ማስገባት እንችላለን የሚለውን እንመለከታለን ማለት ነው። እሺ በቀጥታ ወደ ማሳየቱ ገባለሁ። ይሄ ፓወርፖይንት ባለፈው እንደነገርኳችሁ ለዲፌንስ ያዘጋጀሁት ፓወርፖይንት ነው። ስለዚህ ይሄንን ፓወርፖይንት የመጀመሪያው ምንድነው ሼፕስ እንዴት እናስገባት እንችላለን? ኢንሰርት ሼፕስ የሚለውን ስንመለከት ለምሳሌ የሆነች ክፍተት ያለባት ቦታ ሼፕስ እንዴት እንደምናስገባ ለማሳየት እሺ እዚች ጋር ይሄ ያው ከዚህ በፊት ያስገባሁት ፒክቸር ነው። ሼፕ እንዴት ማስገባት እንችላለን የሚለውን ስንመለከት ኢንሰርት የሚለው ስንገባ ይሄንን እናገኛለን። እቺን ክሊክ ስናደርግ እዚህ ጋር እነዚህን አማራጮች እናገኛለን። ሼፕስ የሚል አለ። እቺን ክሊክ ስናደርግ እነዚህ አማራጮች ይመጡልናል ማለት ነው። ሼፕስ ያው እንደሚታወቀው የሚጠቅመን ለምንድነው? አንዳንዴ እንደ ፍሎው ቻርት ነገሮችን ለመስራት ለምሳሌ ይሄን ቀስት ብንጠቀም ክሊክ ሳደርገው ይሄ መስቀል ነገር ይመጣል። ስለዚህ ይሄንን አምጥቼ እዚህ ክፍት ቦታው ላይ ክሊክ አደርገዋለሁ። ያያችሁት ይሄ ይመጣልኛል ማለት ነው። ስለዚህ ይሄ አንድ ሼፕ ፈጠርኩኝ ማለት ነው። ይሄንን ራሱን ከፈለግን ከለሩን መቀያየር እንችላለን። አሁን እዚህ ውስጥ ያለው ነገር ሰማያዊ ነገር ነው። ከፈለግን ቀይ ማድረግ እንችላለን። አያችሁት እዚህ ጋር ፎርማትን ክሊክ ስናደርግ እነዚህ አማራጮች ይመጡልናል። ይሄን ክሊክ ሳደርግ ያው ቀይ ይሆናል። ይሄ ሲሆን ይሄ ይሆናል። አያችሁት እንዲህ በማድረግ ከለሩን መቀያየር እችላለሁ ማለት ነው። ስለዚህ እንዲህ ፍሎው ቻርት ነገሮችን ለመስራት ወይም ከዚያ በተጨማሪ ሌሎች ሼፖችንም ለመስራት ይጠቅመናል ማለት ነው። ስለዚህ ያው አሁንም የፈለግነው ሌላ አማራጭ ከፈለግን የአራት ጎን ከፈለግን እዚህ ጋር አራት ጎንን አምጥተን እዚህ ጋር ማስቀመጥ እንችላለን ማለት ነው። ስለዚህ ኢቭን ጽሁፎችን እዚህ ውስጥ ማስገባት ሁሉ እንችላለን። ያያችሁት ፈልግ መሃል ላይ የሆነ ጽሁፍ ማስገባት ይችላል ማለት ነው። ከዚህ ጋር ኮፒ አድርጌ አምጥቼ እዚህ ጋር ፔስት አደረኩት። ስለዚህ እንዲህ በማድረግ ጽሁፎችንም ሮ ወይም መስመር ውስጥ ማስገባት ሼፕ ውስጥ ማስገባት ይችላል ማለት ነው። ስለዚህ በዚህ አይነት መልኩ ሼፕን መስራት እንችላለን ማለት ነው። የምንፈልገውን ሼፖች ከዚህ እንመርጣለን እኛ የፈለግነውን ስታይል። ሌላው ሁለተኛው ምንድነው ሃይፐርሊንክ ማስገባት ነው። ሃይፐርሊንክ ማስገባት የሚለውን ስንመለከት ይሄንን ላጥፋውና ይሄኛውንም ላጥፋው። ሃይፐርሊንክ የሚያስፈልገው መጀመሪያ ሃይፐርሊንክ የምንለው ለምሳሌ በፓወርፖይንታችን መካከል የሆነ ወርድ ዶክመንት ማስገባት ከፈለግንና ያንን ወርድ ዶክመንት ለመጠቀም ከፈለግን
ፕሬዘንቴሽን ላይ ያንን ወርድ ዶክመንት ወደ ፓወርፖይንታችን አስገብተን ለመጠቀም ከፈለግን ማለት ነው። አንዳንድ ቴብሎች በጣም ሰፊ ይሆኑና ለፓወርፖይንት የማያመቹ ሊሆን ይችላል። ስለዚህ ያንን ከወርድ በማምጣት ለፕሬዘንቴሽን መጠቀም አስፈላጊ ሆኖ ከተገኘ እሱን እናደርጋለን ማለት ነው። ሌላው ሁለተኛው ምንድነው ቪዲዮ ማሳየት ከፈለግን በፕሬዘንቴሽናችን መካከል ቪዲዮ ማሳየት ከፈለግን አሁንም ሃይፐርሊንክ እንጠቀማለን ማለት ነው። ወደ ማሳየቱ ገባለሁ። ሃይፐርሊንክን የምናገኘው ኢንሰርት የሚለው ውስጥ ነው። ያው እዚህ ጋር ኢንሰርት አያችሁ። አሁን ከዚህ በመቀጠል እዚህ ጋር ሃይፐርሊንክ ማስገባት ከፈለኩኝ አያችሁት እዚህ ጋር ነው ያለችው ሃይፐርሊንክን ክሊክ አደርጋታለሁ። ክሊክ በማድረግ አሁን ለምሳሌ ቪዲዮ ማስገባት ከፈለኩኝ ዴስክቶፕ ላይ ያለ ቪዲዮ ላስገባ ነው። እዚህ ጋር ከፈለግን ያው እንመርጣለን የቱ ጋር እንደሆነ። ዴስክቶፕ ላይ ያለውን ለምሳሌ ላስገባና ላሳያችሁ። ይሄንን ላስገባ ዲተርሚኔሽን ኦፍ ኦርጋኒክ ካርቦን ኦፍ ሶይል የሚለው መሃል ላይ ለፕሬዘንቴሽን ኢምፖርታንት ነው ብዬ ያሰብኩት ሊሆን ስለሚችል እዛ ላይ ክሊክ በማድረግ ኦኬ ለዋለኝ። አያችሁት አሁን ፕሬዘንት በመናደርግበት ጊዜ እዚህ ጋር ስንደርስ ይሄንን ቪዲዮ ማየት እንችላለን ማለት ነው። ይሄን ቪዲዮ ለማየት ከፈለኩኝ ላዩ ላይ ክሊክ አድርግና ራይት ክሊክ አደርጋለሁ። ላዩ ላይ አሳርፍና ራይት ክሊክ አደርጋለሁ። ከዛ አያችሁት እዚህ ጋር ኦፕን ሃይፐርሊንክ ላለው ይችን ማለት ነው። ይችን ክሊክ አደርጋለሁ። ስለዚህ እዚህ ጋር የሆነ ነገር ይጠይቀናል። ኦኬ እንለዋለን። ከዛ ቪዲዮውን ይከፍትልናል ማለት ነው። አያችሁት? ስለዚህ እንዲህ በማድረግ ሃይፐርሊንክ የቪዲዮ ሃይፐርሊንክ ማስገባት እንችላለን ማለት ነው። ሌላው የወርድ ሃይፐርሊንክም ለማስገባት በተመሳሳይ ይሄንኑ ስቴፕ ነው የምንከተለው። እዚህ ጋር ክሊክ አደርጋለሁኝ። ከዛ ዴስክቶፕ ላይ ያለ የሆነ ወርድ ላስገባና ላሳያችሁ። አዲስ ሪሰርች የሚለውን ኦኬ ላለው ይሄው ገባ ማለት ነው። ስለዚህ አሁን ይሄንን መሃል ላይ ፕሬዘንቴሽኔ መሃል ላይ ይሄንን ለማየት ከፈለኩ ወይም ለኦዲየንስ ማሳየት ከፈለኩኝ ይችን ኦፕን ሃይፐርሊንክ ላታለኝ። አያችሁት? አሁን በወርድ ይከፍትልኛል ማለት ነው። ከፈተልኝ። ስለዚህ ይሄው ወርዴን አገኘሁኝ ማለት ነው። ስለዚህ እንዲህ በማድረግ ሃይፐርሊንክን መጨመር እንችላለን ማለት ነው። እሺ ሌላው ሶስተኛው ኢንሰርት ኢሜጅስ ነው። ኢሜጆችን ለማስገባት ባለፈው ሃይላይት አሳይቻችኋለሁ። ይሄንን ለምሳሌ ሌላ ፓወርፖይንት ስላይድ ላይ ላስገባ እዚህ ጋር ኢሜጅ ለማስገባት በቀጥታ ምንድነው አሁንም ኢንሰርት ላይ ነው ክሊክ የምናደርገው እዚህ ጋር ማለት ነው። ኢንሰርት ፒክቸርስ ስንለው ምን አመጣልና አማራጮችን ያመጣልናል። አሁን ዴስክቶፕ ላይ ያለ ለማስገባት ከፈለኩኝ በቀጥታ ይሄንን ለምሳሌ ላስገባ ይሄን ፒክቸር አያችሁት? ፒክቸሬን አስገባውኝ ማለት ነው። ካስገባውን በኋላ በፈለኩት ሳይዝ ሞዲፋይ ማድረግ ይችላል። ፒክቸር አስገባው ማለት ነው። ሌላው የመጨረሻው ትራንዚሽን ሳውንድ የሚል ነው። ትራንዚሽን ሳውንድ የምንለው ይሄን ወደ ኋላ ልመልስና ላጥፋው። ትራንዚሽን ሳውንድ የዚች ጋር ከላይ ባሉት በዚህ በመንመለከታቸው እዚች ጋር ትራንዚሽንስ የምትለውን ክሊክ አድርገው አያችሁት? ይሄ ትራንዚሽን ሳውንድ የምንለው ፓወርፖይንት ፕሬዘንት በመናደርግበት ጊዜ ስላይድ ሾው ላይ ስናደርገው ከገጽ ወደ ገጽ ሲሄድ የሚያሳየው ምልክት ነው ማለት ነው የሚያሳየው። ስለዚህ የተለያዩ አይነት ሼፖች ሊያሳይ ይችላል። ከነዚህ ውስጥ መርጠን እኛ የፈለግነውን ማድረግ እንችላለን ማለት ነው። አሁን ይሄ ለምሳሌ ፑሽ ላይ ነው ያለው። አሁን ፑሽ ላይ ነው ራሱ በምልክት አሳይቷል። ፑሽ ላይ ሲሆን እስኪ አሁን ለምሳሌ ስላይድ ሾው ላሳያችሁ።
ፑሽ ላይ ሲሆን አሁን ከዚህ ገጽ ወደ ሌላው ገጽ ሲሄድ ልክ እንዲህ ነው እየገፋው ነው የሚለው አያችሁት ፑሽ እያደረገው ማለት ነው ነገር ግን ሌላውን ልቀይር ብላውን ራንደም ባርስ ላርግ ብል ይሄንን ክሊክ አረኩኝ አሁን ስላይድ ሾው ላድርግና ላሳያችሁ አያችሁት አሁን ከገጽ ወደ ገጽ ሲሄድ የተለያየ ምልክት ነው የሚያሳየው የመጀመሪያውን ገጽ ላይ አይታችሁት ከሆነ የሆነ የተለየ ምልክት ያሳያል አያችሁት ስለዚህ እንትን ትራንዚሽን ሲቀያየር የተለያዩ አይነት ምልክቶችን አሁን ሼፕ ላይ ያደረኩት አያችሁት ሼፕ ላይ ሳደርግ አያችሁት ይሄን ምልክት አሳየ ማለት ነው አሁን የገባችሁ ይመስለኛል ስለዚህ እያንዳንዱን እየቀያየርን እንደዚህ ይፈልግነው ማድረግ እንችላለን ሌላው ምንድነው ትራንዚሽን ሳውንድ የምንለው ትራንዚሽን ሳውንድ እንዲፈጥርልንም ከፈለግን እዚች ጋር አያችሁት ይቺ ሳውንድ ይልና ኖ ሳውንድ ላይ ነው ያለው ይቺ ሳውንድ የፈለኩትን እዚህ ጋር አሁን ይሄ ድምጽ አለ እያንዳንዱ እንደዚህ ምናልባት እንደምትመለከቱት አያችሁት ስለዚህ አሁን ቦምብ ላይ ላድርግ ከፈለኩኝ ቦምብ ላይ ሳደርግ ስላይድ እንትኑ ይሰማል አይ ቲንክ ስላይድ ሾው እንዲህ ይሄንን ድምጽ መስማት ከፈለግን ማለት ነው ስለዚህ እንዲህ በማድረግ የተለያዩ የስላይድ የፓወርፖይንት ትራንዚሽኖችን ማስገባት እንችላለን ዘ ሴም ታይም እንደገና ደግሞ ድምጹን መቀያየር እንችላለን ማለት ነው ስለዚህ ፓወርፖይንት አስመልክቶ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል እንደምትወዱት ተስፋ አደርጋለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ ሰብስክራይብ ያላደረጋችሁም ካላችሁ ሰብስክራይብ በማድረግ ወደፊት የምለቃቸው እንደዚህ አስተማሪ የሆኑ ቪዲዮዎችን መከታተል የምትችሉ መሆኑን እገልጽላችኋለሁ ለዛሬ ይበቃናል አመሰግናለሁ ባይ ባይ